ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የልውል እግዚአብሔር ቤተሰቦች የእናታችን የቅዱስ ዲንግል ማርያም የአስራት አደራ ልጆች በመላው አለም የምትገኙ ውድ ኦርቶዶክስ ተዋህዶ እምነት ተከታይ የሆናችሁ በሙሉ እንኳን ለጾመ ሰብአነን አደረሰን አደረሳችሁ በስማ ወበወልድ በመንፈስ ቅዱስ አህዱ አምላክ አሜን ጾመ ሰብኣ ነነዌ የነንዌ ሰዎች ጾም የሶስት ቀን ጾም የጾሙት በነንዌ ይኖሩ የነበሩ ሰዎች ናቸው ከተማዋም ነነዌ በጤግሮስ ወንዝ ዳርቻ የምትገኝ ስትሆን መስራቿም ናምሩድ ነው ዘፍጥረት ምራፍ 10 ከቁጥር 11 እስከ 12 ጥንታዊቷ የነንዌ ከተማ ለአሶር መነሻ የሆነች እጅግ ሰፊና ያማረች የቅጥሯር ዝመትም ማ 12 ኪሎ ሜትር የሚሸፍን ነበር በከተማዋ ንጉሱ ስናክሪም ብዙ ህንፃዎችን ገንብቶ ነበረ ዮናስ ምራፍ አራት ከቁጥር 11 በዚያን ዘመን የነበሩ የነንዌ ሰዎች ኃጢአታቸው በስቶ እግዚአብሔር ሊያጠፋቸው ሲል ዮናስ የስሙ ትርጓሜ እርግብ የሆነ በዳግማዊ ኢዮር በአም ዘመነ መንግስት የነበረ ነቢይን ቸርነትና ምህረቱ የማያልቅበት እግዚአብሔር መክሮ ዘክሮ እንዲመልሳቸውና ንስሓ እንዲገቡ ነቢዩ ዮናስን ወደ ነንዌ ህዝብ ላከው ልቋስ ምዕራፍ 11 ከቁጥር 30 ይህ ነቢይ መኖሪያው በገሊላ በጋትሃፌር ድንበር ከተማ ነበረ አባቱም አማቴ ይባላል በዚያን ጊዜ ኢዮር በአም ሶርያውያንን ኣብሮ ሶርያውያንን ኣብሮ የእስራኤል ድንበር እንዲመልስ ነብዩ ዮናስ ትንቢት ተናገረ ሁለተኛ ነገድ ምዕራፍ 14 ከቁጥር 25ስ ምዕራፍ 1 አንድ ካብ ቁጠር አንድ ነብዩ ኤልያስ ያስነሳው የስራ ፓተዋ መብለተ ህፃን ነብዩ ዮናስ እንደሆነ የቤተ ክርስቲያን ታሪክ ያስረዳል አንደኛ ነገስ አንደኛ ነገድ ምዕራፍ 17 ምዕራፍ 19 መድኃኒታችን ክርስቶስም የዮናስን ከአሳ ሆድ መውጣት የራሱ ተንሳይ ምሳሌ አድርጎ ነግሮናል የማቴዎስ ወንጌል ምዕራፍ 12 ከቁጥር 19 እስከ 42 ልቋስ ምዕራፍ 11 ከቁጥር 30 እስከ 32 እግዚአብሔር አምላክ ሄድህ በነኖዌ ላይ ስበክ ባለው ጊዜ ነቢዩ ዮናስ አንተ መሀሪ ነህ ልትጠፉ ነው ብዬ ተናግሬ ብትምራቸው ሀሰተኛ ነቢይ ይባላለሁ ብሎ ላለመታዘዝ እስራኤልን ለቆ በመርከብ ወደ ትርሴ ሸሸ እግዚአብሔርም ታላቅ ንፋስን አስነስቶ መርከቧ በማዕበል እንድትመት አደረገ ከዮናስ ጋር በመርከቧ ተሳፍረው የነበሩ ነጋዴያንም ያላቸውን ሀብት ወደ ባህሩ መጣል ሲጀምሩ ነቢዩ የዮናስ ጥፋቱን ተገንዝቦ ማዕበሉ በእኔ ምክንያት የመጣ ስለሆነ ንብረታችሁን ሳይሆን እኔን ወደ ባህር ጣሉይ ብሎ ተማጸናቸው እነርሱም ስለዚህ ሰው ነፍስ እንዳናጠፋ ደም ደንበኛ ላይ እንዳይደረግብን አይሆንም አሉ ወደ ባህሩ ዕጣ በተጠጣሉም ጊዜም እጣው በዮናስ ላይ ስለወጣ ነጋዴያኑ የሆናስን ያኑ የወናስን ወደ ባህሩ ጣሉት ወዳውኑ ከእግዚአብሔር ዘንድ የታዘዘ ታላቅ አሳምባሪ የወናስን በአፉ ተቀብሎ ሶስት ቀንና ሶስት ለሊት አሳድሮ ወደ ነነው ያደረሰው እግዚአብሔር የቅል ተክልን ምሳሌ በማድረግ ቅጠሉ በመድረቁ የወናስ ባዘነ ጊዜ አንተ ላልደከምክበትና በአንድ ቀን በቅሎ ላደገ ቅል ስታዝን እንሆ በታላቂቱ ነኖዌ ከተማ ያሉ ከአንድ መቶ ሀያ ሺ በላይ ህዝብና እንሰሳቱ የእጀ ፍጥረቶች ስለሆኑ ያሳዝኑኛል በማለት ነቢዩ ዮናስም ውሸታም ላለመባል መኮብለሉ ስህተት መሆኑን አስረድቶታል ዮናስም ነኖዌ መሬት ዮናስም ነኖዌ መሬት ላይ መድረሱን ባጎቀ ጊዜ ከእግዚአብሔር መሸሽ አለመቻሉን ተረዳ የነኖዌ ሰዎችንም ንስሐ ግቡ እያለ መስበክ ጀመረ የነኖዌ ሰዎችም ንስሐ በገቡ ጊዜ እግዚአብሔር ይቅር ብሎ ከጥፋቱ አድኗቸዋል ሐሰት እንዳይባልም እሳቱ እንደ ዲያመና ሆኖ ከላይ ታይቷል የታላላቁ ዛፍ ቅጠል እስኪ ጠወልግ ድረስ አድርቆ ለሕዝቡ አሳይቷቸዋል ንሳያቸው በከንቱ እንዳልቀረ አስረድቷቸዋል ትንቢተ ዮናስ ተሳስ አምስት ቀን የሚነበበው የመጽሐፍ ስንክሳር ክፍል ወበላአ አሃድ ሃመለ በማለት ንስሐ ያልገቡ አንድ አገር ያህል ሰዎች በእሳቱ እንደጠፉ ይነግረናል ወይ የሶስት ቀን ሱባኤ ነው በሶስት ቀናት ጾምና ጾለት ንስሐ የገቡ የነኖዌ ሰዎች ከጥፋት እንደ ዳኑ ሁሉ በብሉይ ኪዳን አስቴር ሦስት ቀን ጾማ ጸለያ በእስራኤል ላይ የመጣውን መቅጠፍት እንዲመለስ አድርጋለች አስቴር ምራፍ አራት ከቁጥር 1አምስት እስከ 1ስራስድስት እመቤታችን ቅዱስ ድንግል ማርያምም ከበዓለ ስትመለስ ሕፃኑ ልጇ ኢየሱስ ክርስቶስ መንገድ ላይ ጠፍቷት ጠፍቷት ከሶስት ቀን ፍለጋ በኋላ በቤተ መቅደስ አግኝተዋለች ልቋስ ምዕራፍ ሁለት ከቁጥር አርባ ስድስት ጌታችን መድኃኒታችን ኢየሱስ ክርስቶስ ክርስቶስም ለሄሮዶስ በሰጠው ምላሽ ምላሽ መልስ ሶስት ቀን የሱባኤ ፍጻሜ መሆኑን ገልጿል ልቋስ ምዕራፍ 13 ከቁጥር 32 ጾመነንዌ የእግዚአብሔርን ቸርነትና መሃሪነት የምናስታውስበት ጾም ነው ይኸውም እኛ ፍጡራን በበደልን ጊዜ ፈጽሞ ከማጥፋት ይልቅ ምክንያት ፈልጎ እንድንድን ያደርገናል ዮናስ ለስብከት ፈቃደኛ ባይሆን እንኳን እግዚአብሔር በተለየ ጥበቡ እንዲሄድ ያድርጎታል በእርግጥ እግዚአብሔር ሌላ የሚልከው ነቢያቶም አይደለም እርሱንም ጨምሮ ሊያስተምረው ስለፈለገ እንጂ የነንዌ ሰዎች የተንሳሐያን ምሳሌ ናቸው ይህም ማለት ሰው ጥፋቱን አምኖ ንስሐ ከገባ እግዚአብሔር ይቅር ማለቱን አይተውም ለዚህም ነው ዮናስን አንተ ላልደከምክበትና በአንድ ቀን በቅሎ ላደገ ቅል ስታዝን እንሆ በታላቂቱ ነንዌ ከተማ ያሉ ከአንድ መቶ ሀያ ሺህ በላይ ህዝብና እንሰሳቱ የእጄ ፍጥረቶች ስለሆኑ ያሳዝነኛል ያለው ቀደምት የቤተ ክርስቲያን አባቶቻችን ይህንንና ሌሎች አጿማትን እንድንጾም የወሰኑልን ያለ ምክንያት አይደለም ህጉ የተዘጋጀልን እንደነኖዌ ሰዎች እኛም ጾመን ጸልየን ከኃጢአታችን እንነጻ ዘንድ ነው ዛሬ ዓለማችን በኃጢአት ማዕበል እየተናወጠች ባለችበት ወቅት እኛም እንደ ሰዎች ከበደላችን ብንመለስና ንስሐ ብንገባ ቸሩ ፈጣሪያችን እግዚአብሔር ይቅርታና ምህረት የባህሪ ገንዘቡ ስለሆነ ወደ ተመለሱ እኔም ይቅርላችኋለሁ ይለናል ስለሆነም በነቢዩ የሆናስ ላይ የተደረጉ ታምራትንና ታምራትና ካለመታዘዝ የሚመጣ ቅጣት ቀላል አለመሆኑን በማስተዋል ለነንዌ ሰዎች የወረደውን ምህረት በገንዘብ በመገንዘብ ለእግዚአብሔርም ሆነ ለሃይማኖት አባቶች እና ለወላጆቻችን መታዘዝ ይገባናል ስንጾምም እግዚአብሔር አምላካችን ማዕቱን በምህረት ቁጣውን በትዕግስት መልሶ በኃጢአት ለጠፈው ዓለም ይቅርታውን ይልካል በመጾማችን ራሳችን ከማዕትና ከመቅሰፍት ከመዳናችን ባሻገር በእኛ በደል ምክንያት አገራችን እጽዋትና እንስሳቱም ሳይቀር ከድርቅና ከቸነፈር ይተርፉልናል ወስብሃተልእግዚአብሔር ወለወላዴቱ ድንግል ወለመስቀሉ ክብሬ ይቆየን አሜን አኑሮኛ ልቸር ነትህ ልኬ ሌለው ደግ ነትህ እንዳንታ አይነትከት ይገኛል ሁሉም ነገር ትዝለኛል ሁሉም ነገር ትዝለኛል